ሰላም ለትቆያችሁን ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የብልጽግና መንግስት የሰላም ድርድሩን ያደናቀፈ ነው ሲል ሕወሓት ወቅሷል። ሌላ መረጃ ይኖረናል። ውድ ቤተሰቦች እንደሁል ጊዜም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ መረጃዎቹ እናልፋለን። ወደ ቀዳሚው መረጃ ስናመራ የብልጽግና መንግስት የሰላም ድርድሩን ያደናቀፈ ነው ሲል ሕወሓት ወቅሷል። ሕወሓት ወጣው መግለጫ እንዳስተዋወቀው ለረጅም ጊዜ በማነታቸው ምክንያት ያሰራቸውን ከመፍታት ይልቅ በሌለ ፍርድ ቅጣቱን እየሰጠ ያለውም ለሰላም ሂደቱ የሚጻረር መሆኑ ሊሰመርበት ይገባል ብለዋል። የፌደራል መንግስቱ በአፉ ለሰላም ዝግጁ ነኝ ቢልም የትግራይ ተወላጆችን ያለ ኃጢያታቸው ያፈሰ ያጎራቸው ያለው ሕወሓት የባንክ የስልክና የኢንተርኔት አገልግሎቶችን በመዝጋት በህዝባችን ላይ የሚፈጸመውን ክልከላ አጠናክሮ ቀጥሎበታል ሲልም በመግለጫው መንግስቱን ወቅሷል። የመንግስት ኮሙኒኬሽን አገልግሎት ላንታም ሊሰባት በሰጠው መግለጫ ተመሳሳይ ሰውቀሳ በሕወሓት ላይ መሰንዘሩን ተከትሎ ነው የሕወሓት መግለጫ የመጣው። አገልግሎቱ በመግለጫው ሕወሓት ችግሩን በሰላማዊ መንገድ ለመፍታት ዝግጁነትና ፍላጎት አለማሳየቱ ብቻም ሳይሆን የጦርነት ነጋሪት እየጎሰመና ትንኮሳዎችን እየፈጸመ ቀጥሏል ብሏል። ወደ ውጭ መረጃችን ስናልፍ በስሪላንካ የተከሰተውን ህዝባዊ አለመረጋጋት ተከትሎ ተጠባባቂ ፕሬዝዳንቱ ቃለ መሐላ ፈጽመዋል። ስሪላንካ በምጣኔ ሀብት ቀውስና አለመረጋጋት እየተናጠች ባለችበት ጠቅላይ ሚኒስትር ራኒል ዊክሬሚሲንግ በተጠባባቂ ፕሬዝዳንትነት ቃለ መሐላ ፈጽመዋል። ተጠባባቂ ፕሬዝዳንቱ በጦር አውሮፕላን ከሀገራቸው የኮበለሉትን ጎታባያ ራጃፓክሳን ይተካሉ። በሀገሪቱ የተነሳው ህዝባዊ ተቃውሞ በከፍተኛ ሁኔታ ተባብሶ ታይቶ በማይታወቅ ሁኔታ ተቃዋሚዎች የፕሬዝዳንቱን ቤተ መንግስት ሰው ከገቡ በኋላ ፕሬዝዳንቱ ሀገሪቱን ጥለው ወጥተዋል። የፕሬዝዳንቱ ከስልጣን መልቀቅ ከተሰማ በኋላ ተቃዋሚዎች በሀገሪቱ የተጣለውን የሰዓት እላፊ አዋጅ በመጣስ ደስታቸውን ሲገልጹም ታይተዋል። ስሪላንካ በከፍተኛ ዋጋ ግሽበት እየተናጠች ሲሆን በሀገሪቱ በሰባ ዓመታት ውስጥ ያልታየ በተባለው አስከፊ የኢኮኖሚ ቀውስ ምግብ፣ ነዳጅና መድኃኒት ወደ ሀገር ውስጥ ለማስገባት እየታገለች ትገኛለች። ፓርላማው አዲስ ፕሬዝዳንት የመምረት ሂደቱን በያዝነው ሳምንት ቅዳሜ የሚጀምር ሲሆን የፓርላማ አባላቱም በአንድ ሳምንት ውስጥ ድምጻቸውን እንደሚሰጡ ይጠበቃል። ገዢው ፓርቲ በፓርላማው ውስጥ አብላጫ ወንበሮችን የተቆጣጠረ ከመሆኑ አንጻር የፓርላማ አባላቱ ከራጃፓክሳ ቤተሰብ ጋር የቅርብ ግንኙነት ያላቸውን ጠቅላይ ሚኒስትር ራኒልን ይደግፋሉ ተብሎ ይታሰባል። በዚህ ሳምንት መጀመሪያ ላይ ተቃዋሚዎች የጠቅላይ ሚኒስትሩን ቢሮ ጥሰው በመግባት ከጸጥታ ኃይሎች ጋር ተጋጭተዋል። ማኑሪ ባፓሳር የተባለች ተቃዋሚ ለቢቢሲ እንደተናገረችው በአሁኑ ወቅት በተጠባባቂ ፕሬዝዳንትነት ቃለ መሐላ ላይ በፈጸሙት ራኒል ላይ የተቃውሞ ሰልፍ በሚቀጥሉት ቀናት ይጠበቃል። ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት ጉዳዮች ቤት ይባላል።